بابولي كفلة كتما سوسمتو هاسوس ميلين بروت يتدرج باتشو بس تناك أنا توست يتناك جو يتلايو الماء بروجكتو تنا يلي ما تروفا تكبرات تمرك ولا أقل جلوت كفتونوال كتمرقو بروجكتوش مكاكل هاي مستاك مدك كما باروتشن تدك أمي مادرقو جي بلاس فور يقارا منو رابط يكبتنا يدور رباطاشيت يهز أنات مزنانيا يمقابا ماكل انديوم يأدبوا يمنقد أكفا يما سواب سرا بس تناك أنات جنباتاتشي تتناككو بروجكتوش يغنيو بتال يأد ساوا كتما مكتل كنتيبا جانترا رابا በመረቅ አስነ ስርዓቱ ላይ የከተማው አስተዳደር የማህበረሰቡን መሰረታዊ ጥያቄዎች ለመመለስ በአጭር ጊዜ ተገንብቶ የሚጠናቀቁ የተለያዩ ስራዎችን እየተሰሩ መሆኑን ገልጿል። በቦሌ ክፍለ ከተማም በዝቅተኛ የኑሮ ደረጃ ላይ ያሉ ማህበረሰቦችን ተጠቃሚ የሚያደርጉ በ90 ቀናት ተገንብቶ የተጠናቀቁ ፕሮጀክቶች አበረታች ናቸው ብለዋል። አራት ሞዴል ስራዎች ተከናውነዋል። እነዚህን በሁሉም ብሎኮች በሁሉም ወረዳዎች ማዳረስ ይኖርብናል። የተጀመረው ስራ ግን እጅግ በጣም የሚያበረታታ ነው። የተጀመረው የቤት ልማት ፕሮግራም ቀላል አይደለም። ለተወሰኑ ሰዎች ችግር ፈጥቶልናል። ግን የቤት ችግር አሁን ሰፊ ስለሆነ ከተማው በትልቁ አቅዶ በ30 እየሰራ ነው ያለው። እንደ ከተማ የምናሳካው ስራ እንደተጠበቀ ሆኖ ባለሀብቶቻችን እጃቸውን በመዘርጋት ደሃን ለማገዝ ባላቸው ቁርጠኝነት የምናሳካቸው ፕሮጀክቶች በቤት ልማትም ቀላል ግምት የሚሰጣቸው አይደሉም። በመከተል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ጥራቱ በየነ በበኩላቸው የ90 ቀናት ፕሮጀክቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙ ማህበረሰቦች ለመደገፍ እንዲሁም በየደረጃው ያለውን የአገልግሎት መዋቅር ፍትሃዊና ቀልጣፋ አገልግሎት እንዲሰጥ ለማድረግ ዋነኛ ዓላማ መሆኑን ገልጿል። በዚህ መሰረት በክፍለ ከተማው የተገነቡ የልማት ፕሮጀክቶቹ ለስራ ዕድል ፈጠራ፣ የኑሮ ውድነቱ የፈጠረውን የኢኮኖሚ ጫና ለማስታገስ፣ ለከተማዋ ገጽታና ለወጣቶች ስብዕና ግንባታ ሚናቸው የጎላ ነው ብለዋል። ዋና ዓላማው የ90 ቀን ስራ ተግባራዊ ስናደርግ በቁጥር አንድ ደረጃ ተቀምጦ አላማ በዝቅተኛ ገቢ የሚኖሩ ወይም በዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎችን ከሚያጋጥማቸው የኑሮ ውድነት፣ የኢኮኖሚ ጫና እና ሌሎች መሰል ተግዳሮቶች በፍጥነት ማውጣት የሚያስችሉ ስራዎችን መስራት ነው። በመረቀው ስነ ስርዓት ላይ የተገኙት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ዓለም ጻይ ሽፈራው ተመረቀው ለአገልግሎት ክፍት የሆኑት እነዚህ ፕሮጀክቶች ሙሉ የግንባታ ወጪም ከባለ ሀብቶችና ከተለያዩ ተቋማት በተሰበሰበ ገንዘብ መሆኑን ገልጸው የተሰሩ ስራዎችን በርካታ ማህበረሰቦችን ተጠቃሚ ማድረግ መቻላቸውን ተናግረዋል። በክፍለ ከተማና በወረዳ አገልግሎት አሰጣጥ ማዘመንና በቴክኖሎጂ የታገዘ በማድረግ አደባባዮችንና ዋና ዋና የመንገድ አካፋዮች ልማት በቅድመ ልጅነት እንክብካቤ ማዕከልና ማዕከል ግንባታ፣ ዘመናዊ የሸማቾች ሱፐር ማርኬት፣ የሸገር ዳቦ የአትክልት ሱቅ ግንባታ፣ ሞዴል የከተማ ግብርና መስሪያ ማዕከል ግንባታ፣ ዝቅተኛ ገቢ ላላቸው ዜጎች የጋራ መኖሪያ ቤት ግንባታ፣ ምገባ ማዕከል ከ320 ሚሊየን ብር መንግስታዊ ካልሆኑ የተለያዩ ባለሀብቶችና የቦሌ ክፍለ ከተማ ነዋሪዎች በመቀናጀትና በመደራጀት ተሰርቷል። በመረቃ ፕሮግራም ላይ በልማት ስራዎቹ ላይ ለተሳተፉ ባለሀብቶችና የተለያዩ አካላት የእውቅናና የምስጋና ስነስርዓት ተካሂዶላቸዋል።